በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይወደዳችሁ በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ ብዙ ጸጋ ብዙ ምሕረት ብዙ በጎነት የሰጣችሁ እግዚአብሔር ልጆች በቸርነቱ በፍቅሩ የተቀበላችሁ ብሩካን ሁላችሁ ደምን ቆያችሁ ሁሉንም ይችላል አምላክ መድኃኒት ስለኛ በደል ሲል ከሰማያት ወረደ ከእናታችን ከመቤታችን ተወልዶ መስቀል ላይ ዳችንን በመከፈሉ ምክንያት እዳ የተከፈለለት ስብ ያረገን ከሰማይ አባቱ ካብና ከመንፈስ ቅዱስ ጋር የተመሰገነ ተወደደ ይሁን። እግዚአብሔር ልጆች ፍልሰታ ጾም የቀጠለው ሳምንት ፈቀድ ይመጣል ሁለት ሱባኤ ይኖረናል። በአካፔ ቤተሰብ እንግዲህ ጸሎት ምናደርስበት ልዩ ፕሮግራማችንን ምናደርግበት ነው። ጸሎት ያጾም ስለሆነ ጸሎትም ጨምረን ሁለት ደግሞ የሚደገፉ ቤተሰቦች አሉ። በጣም የተጎዱ ሁለት ቤተሰቦችን አንድ ላይ እንረዳለን። ይሄንን ጾም ምናገምንሰራው ምናደርገው ለልጆቻችን መታሰቢያ ነው። በተለምዶ ጾመ ፍልሰታ የልጆች ጾም ተብሎ ነው የሚጠራው። ስለዚህ ልጆቻችንን በእግዚአብሔር ፊት ምናስቀምጥበት በስሙ ምንማጸንበት በደሙ ምንከልልበት እንዲቆርቡ ያደረገን ደግሞ ልጆቻችን ስመ ክርስትና ሲሆን እየጠራን በጸሎት ምናስብበት ጊዜ መሆኑን እንድታስቡ ጸሎት እንዲደረግላቸው ምትፈልጉ ልጆቻችሁን ስመ ክርስትና በዋትሳፕ ቴሌግራም ባይበር እንድትልኩልኝ አሳውቃለሁ። እግዚአብሔር እናንተን ቤታችሁን ይባርክ። እግዚአብሔርን ስለመከተል መንፈስ ቅዱስ አንድ ነገር ሊነገረን ይፈልጓል። ዛሬ ማቴዎስ 4:20 ላይ መረባቸውን ትተው ተከተሉት የሚል ቃል አለ። ያው ለማን እንደተነገረ ታውቃላችሁ ሁላችሁም በወንጌል ቤተሰቦች ስለሆናችሁ ጌታችን ኢየሱስ ክርስቶስን የተከተሉት ያው ዝም ብሎ ህይወትን ኑሮን ጉዳይን ጥሎ አንተ ትበልጣለህ ማለት አንተ ወደ ሄድክበት መሄድ አንተ ወዳየው ማየት ይሻላል ብሎ ከባድ ውሳኔ መወሰን ማለት ነው መከተል ማለት። ብዙ ሰዎች እግዚአብሔርን በከንፈራቸው ያመልካሉ ግን ስሜታቸውን ይከተላሉ። በእውነትም የኛ ፍለጋ ወዴት እንደሆነ በደንብ መጠየቅ አለብን። በእርግጥም ምናመልከውን ጌታችንን እንከተለዋለን ወይ? ይህን በደንብ ማወቅ አለብን። ክርስቶስ የመጣው ወደ ትልቁ የክብር ከፍታ ሊወስደን ነው፣ ወደ አባቱ ቀኝ ሊወስደን ነው። በምድር የሚያስፈልገንን ነገር ሰጥቶ ባርኮ የሚያስፈልገንን የምንጨነቅበትን ነገር ፈቶ ታመን ከሆነ አድኖ ተቸግረን ከሆነ ሞልቶ ተጨንቀን ከሆነ ውስጣችንን አይምሯችንን አሳርፎ ጎለን ከሆነ አብዝቶ እንደገና ደግሞ በሰማይ በአባቱ ቀኝ ከግምት ከመታሰብ በላይ በሆነ ቤቱ ሊያኖረን ነው የመጣው። በጣም ትልቁን ጥሪ ነው የተቀበልነው። የእግዚአብሔርም ቃል መጠራታችሁን ተመልከቱ መጥራታችሁን ተመልከቱ በማለት ሐዋርያው ቅዱስ ጳውሎስ የመጥራታችንን ትልቅ ዋጋ በደንብ አድርገን እንድንመለከት እንድናስተውል ይነግረናል። እግዚአብሔር ልጆች ዝም ብለን በግምት አይደለንም ወደዚህ ወደ ትልቁ መንፈሳዊ ማዕድ የመጣ ነው። ወንድሞች የመጣታችሁን ተመልከቱ። እንደ ሰው ጥበበኞች የሆኑ ብዙዎች፣ ሀያላን የሆኑ ብዙዎች፣ ባለ አባቶች፣ ባለ ሀገሮች የሆኑ ብዙዎች አትጠሩ። ነገር ግን እግዚአብሔር በጣም የተማሩትን እንዲያሳፈር የዓለምን ሞኞች እናንተ መረጠ ይላል አንደኛ ቆሮንቶስ ምዕራፍ 1:6። እንግዲህ በጣም ትልቁ መንገድ ላይ ነው ያለ ነው። ትልቁን መሪ ነው የተከተል ነው። መንገድ ላይ ማይደናቀፍ መሪ ነው። አዎ ከፊታችን ይሄደ ነበር። ከፊታችን ሲሄድ ሞት የሚባለው ጥመድ ነበር። ያ ሞት ይጠመደው ለኛ ነበር። ነገር ግን እዛ ሞት ጉድጓድ ውስጥም ገብቷል። ግን ከጉድጓዱ ደግሞ ወጥቷል በሶስተኛው ቀን። ስለዚህ መንገድ ላይ ያለውን ፈንጂውንም እየረገጠ እያመከነ እንቅፋቱን እየደለደለ
ወደ ትልቁ ክብራችን ሊወስደን ነው የጠራን። ሁላችሁም የጠራችሁ ናችሁ። ሁላችሁም መጻተኞች ናችሁ። ቤተክርስቲያን ኤክሌሽያ ተባል ነበር ጥንት። የተጠራ ህዝብ ስብስብ ማለት ነው። የተጠራ ወገን እና በጣም ትልቅ ወደ ሆነው ቦታ ነው የሚወስደን። እንግዲህ እንደ ተጠራ ሰው ስንኖር እንዴት ነው መኖር የሚገባን የሚለውን ደግሞ ማወቅ አለብን። አንደኛ የተጠራ ሰው ባለበት አይቆምም፣ ይንቀሳቀሳል። እለት እለት መንፈሳዊ ህይወታችን ማደጉን በደንብ መጠየቅ አለብን። ራሳችንንም በዙሪያችን ያሉ ሰዎች በእድገታችን መናገር አለባቸው፣ መገረም አለባቸው፣ መማር አለባቸው። ከእግዚአብሔር ጋር እየኖረን እንደሆነ መታወቅ አለበት። ህፃናት ልጆች ቫይታሚን ዲ እንዳያገኙ ፀሐይ ብርሃን ይሞቃሉ አይደል? ፀሐይ ብርሃን ባገኛቸው ጊዜ እግራቸው ጠማማ የሆነው እግራቸው ቀጥ እያለ መራመድ ይጀምራል። በአይናችን ለውጡ እናየዋለን። ፀሐይ የሞቁና ያልሞቁ ልጆች ያስታውቃሉ። መንፈሳዊ እድገት ላይ ያሉ ክርስቲያኖችና የሌሉ ክርስቲያኖችም ያስታውቃሉ። እዛው እርገጥ የሆነ ሰው ባለበት እዛው የዛሬ አምና ጋቻምና እንደነበረው በእውቀትም በህይወትም በምንም በልምምድም አንድ አይነት ሰው የሆነ ሰው ሆነን እንዳንቀር። የተጠራ ሰው ሁሌ ተራማጅ ነው፣ ወደፊት ነው የሚሄደው። ይሄ እንግዲህ የተጠሩ ሰዎች ተከታዮች፣ ክርስቶስን የሚከተሉ ሰዎች እንመለከተው። ሁለተኛ መሪያችንን በደንብ ማየት አለብን። እየተከተልነው እኛ የራሳችን መሪዎች መሆን አንችልም። ለዚህ ነው ፈቃድህ ሰማይ ላይ እንደምትሰራ በእኔ የሚወድ ስራ ብለን መንጸልዩ። መሪያችንን ሜዳ መከተል አለብን። ኢየሱስ ክርስቶስን በወንጌል ውስጥ ትምህርቶቹን መከተል አለብን፣ ማየት አለብን። ለምንድን ነው በዚህ ልክ የወደደኝ የፈለገኝ እያለን የፈለገውን አደማስ በደንብ መፈለግ አለብን። በደንብ ልንወደው ይገባል። ካልወደድ ነው አንከተለውም፣ በፍጹም አንከተለውም። የክርስትና እምነት መሰረታዊ መሰረት መውደድ ነው። ካህንም ለመሆን እረኛም ለመሆን መውደድ ነው። ልጅም በግም ለመሆን መውደድ ነው። በፍቅሬ ኑሩ ነው ያለው። በፍቅሬ ኑሩ፣ መውደዴ ይግዛችሁ ማለት ነው። እኔን መውደዴ መውደዳችሁ ያኑራችሁ ማለት ነው። በፍቅር መኖር ማለት እና ስንወደው ነው የምንከተለው። የእስራኤል እረኞች ከፊት እየሄዱ በጎቻቸውን ከኋላ ያስከትላሉ። ግን ይህንን ልምምድ ዝም ብለው አይደለም የሚያመጡት። የበጎቻቸውን የጸጉር እያሻሹ እያቀፉ፣ ግልገሎቻቸውን እየደገፉ፣ ቀንዳቸውን እየሞረዱ፣ ጥፍራቸውን እየቆረጡ የተንከባከቡ በጎቻቸው እንዲያምኗቸው አድርገዋቸዋል። እውነት ለመናገር ትረካ እንዳይመስላችሁ፣ በትክክል እስራኤል ሀገር ብትሄዱ፣ እስራኤልም ሀገር ያላችሁ ምስክሮች ናችሁ። እረኞች ከፊት ነው የሚሄዱት፣ በጎች ከኋላ። የበጎችን ቀልብ መሳብ የቻሉት እረኞች በጎች እንዲወዷቸው በማድረግ ነው። ኢየሱስ ክርስቶስም በዚህ ልክ በመወደዱ ልንከተለው ይገባል። በጎች እንደመሆናችን መጠን እረኛችን ልንወደው ይገባል። እንደምንወደውም ልንነግረው ይገባል። ፍቅር ሞኝ ነው። ስለዚህ ክርስቶስ ሞኝ የሆነ ፍቅርም አለው። ታውቃላችሁ፣ እንድንወደው ይፈልጋል። እንድንወደውም እንድንነግረው ይፈልጋል። ሚስቱ ባሏን ትወደኛለህ የምትለው እንደማይወዳት እኮ ስለማታውቅ አይደለም፣ ወደ ሁሌ እንዲያረጋግጥላት ስለምትፈልግ ነው። ፍቅር በባህሉ ሞኝነትም ስላለ እና ተከታዮች እንደመሆናችን መጠን የመሪያችን የእረኛችን እረኛችን መውደድ ያስፈልጋል። ከዛ ውጭ የምንሄድበት መድረሻው ፍጹም አስተማማኝ መሆኑን በደንብ ማመን አለብን። የምንሄድበት መድረሻ በደንብ እስከ መድረሻው ድረስ ማየት አለብን። ክርስቶስን ለምንድን የተከተል ነው? እንደ እስራኤል ሽማግሌዎች በጥብርያዶስ ባህር እንጀራ ስለበሉ የሚከተሉ ሰዎች አሉ። እንጀራው ከሌለ የሚመለሱ ታምራት ስላዩ ተከተለው ታምራቱ ወደ መስቀል ሲዞር የጠፉ አሉ። ለምንድን የተከተል ነው? መቼም በጣም ድንቅ ተከታዮች እኮ ነበሩት ክርስቶስ እስከ መስቀል ቀን ድረስ። ግን መስቀሉ ላይ ግን አልነበሩ፣ ጥቂት ነበሩ መስቀሉ ላይ የነበሩት። እና የተከተሉት አላማቸውን አስተካክለው ስላልነበረ ነው። አላማ በጣም ያስፈልጋል። ለምንድን ነው የምንከተለው? እረኛችንን ኢየሱስ ክርስቶስን ለምን እንከተለዋለን? ለምን እናመልከዋለን? ለምን ለሚለው ጥያቄ መልስ ካልሰጠን ሁሌ ግን ውስጣችን ጥያቄ አለ። ወደ አባቱ ቀኝ፣ ወደዛኛው ሰማያዊ ስፍራ፣ ወደ ብርሃን ከተማ
ወደ ምስጋና ከተማ ወደ ሰላም ከተማ ወደ ፍቅር ወደ ልልታ ከተማ እስክደርስ ድረስ ነው መከተለው። እንቄሱ መንገድ ላይ ለቋርጠኝ ይፈልግ ሊኖር ይችላል። ግን ቀና ብዬ ብድራቴን ትኩር ብዬ መመልከት አንችም እህቴ አንተም ወንድሜ እስከምን ነው የምንከተለው? እስከ ሞት ይላል እንደርሱ። እስከ ሞት ማለት ምን ማለት ነው? ከሞት በኋላስ? ከሞት በኋላም ጭምር ነው የምንከተለው። እኛ የሀገር ጀግኖች እኮ ብቻ አይደለም፣ የሀገር ጀግኖች እስከ ሞት ሀገር ይወዳሉ። እኛ ግን ከሞት በኋላ ነው መንገዳችን። እና እግዚአብሔር ልጆች የምንከተለውን ጌታችን ኢየሱስ ክርስቶስን እስከ ትልቁ ጫፉ እስካዘጋጀልን የመጨረሻ ምዕራፍ ድረስ ነው አስበን ልንከተለው የሚገባው። ምንም ነገር አይነቀንቀንም፣ ከፍቅሩ ምንም ሊለየን አይችልም። እኛ አባቶች በዚህ ልክ ጌታቸውን ስለተመለከቱና ስለወደዱ እኮ ነው እስከ ሞት ድረስ ሊከተሉት የቻሉት መሞት የቻሉት ማለት ነው። እና ይሄ ነው ሌላው በጣም ትልቁን መከተል የተከተላችሁት መንገድ የማይጥለውን ታምኖ የማይከዳውን ወዶ የማይጠላውን የተከተል ነው የተከተልናቸው። በጣም ብዙ አይነት ሰዎች ነበሩ በዓለም። ፖለቲከኞችን አድንቀን ስለ እነሱ ጽፈን ተናግረን ነበረ፣ ግን እንዳልናቸው አልሆኑ። የሃይማኖት አስተማሪዎችንም እንደዚሁ ተከትለናቸው ነበር። እጅግ የሚወደደውን ግን አሁን ተከትለናል። ፈጽሞ ልንለየው የማንችለውን ተከትለናል። ነፍስ የወደደችውን ያያችሁት እያለች እንደምትፈልገው እንደዛች ገና እየፈለግ ነው አይደለም፣ ተከትለ ነው እየሄድን። መስቀሉን ተሸክሞ ከፊት ለፊታችን እየሄደ እያየነው እንከተለዋለን። የምንከተለው ብርሃን ለብሶ ንጉሥ ሆኖ ተቀምጦ ብቻ ሳይሆን መስቀል ተሸክሞ መዳ ተሸክሞ ነው የምንከተለው። አያችሁ፣ በዚህ ልክ መወደዳችንን እያሰብን ነው የምንከተለው። የሰው ልጅ ልብ እኮ የተገዛው በመስቀሉ ስራ ነው፣ በእግዚአብሔር ግርማዊነት አይደለም፣ በመስቀሉ ስራ በመዋረዱ እኮ ነው የሰው ልጅ የተገዛው። ድንጋይ የተሰበረ እኮ የሚሉ መስቀል ላይ መሰቀለ ቀን ነው። ድንጋይ ልብ የሚሰበረው በክርስቶስ የመስቀል ስራ ለእኛ በከፈለው ለሰው በከፈለው ለአንተ ለአንቺ ባደረገው መዋረድ እኮ ነው። ይህንን ደግ ጌታ ለመከተል ታዲያ ምንድን ነው የሚከለክለ? ምን ይከለክለና? እና እስከዛ ድረስ ለመከተል እጅግ ታማኝ ነው የተከተል እጅግ ታማኝ ምንም ግራና ቀኝ እንዳትሉ ከእንጀራም አትጎሉም፣ ከዘርም አትጎሉም፣ እድሜም አትጎሉም፣ ከሽበትም አትጎሉም፣ ከክብርም አትጎሉም። እውነት ልንገራችሁ ከወርቅም አትጎሉ ከፈለጋችሁ፣ ከሰላምም አትጎሉ። ዋስትና ከማግኘትም ሰላም ከመኖርም አትጎሉ። ሁሉ በሁሉ ነው ክርስቶስ። ሁሉ በሁሉ ነው። አላያችሁትም? በጥብርያዶስ ባህር እንጀራ ሲያበላ ነበር። ለስምዖን ጴጥሮስ ደግሞ ከአሳ ሆድ ለታክስ የሚከፍለውን ገንዘብ ይሰጠው ነበር። ብዙ ህሙማንን ደግሞ ታመው ያሉትን ሲፈውሳቸው ነበር። እነ ማርያም ባለሽቷን ከራሳቸው ጋር ሲያስታረቃቸው ነበር። ሁሉ በሁሉ ነው። ሁሉ በሁሉ ነው። ሙታን ሳይቀር ተስፋ የሚያደርጉትን ነው የተከተል ነው የሞቱ በመቃብር ተስፋ የሚያደርጉትን ነው የሚጠብቁትን ነው የተከተል ነው። እጅግ የመጨረሻውን ታማኝ እነ ኬፋ መርባቸውን ጥለው ተከተሉት ሲባል ዝም ብሎ እንዳይመስላችሁ፣ እጃችን ላይ ካለው ነገር ይበልጣል ክርስቶስን መከተል። እጅ ላይ ካለው ማቴዎስ ቀራጩ ገንዘብ ጥሎ ነው የተከተለው ብታምንም፣ የሮማን ዲናር ጥሎ ነው የተከተለው። በጣም ውድ ገንዘብ ውድ ብር ጥሎ ነው የተከተለው። ታክስ መሰብሰብ ሀብታም ያደርግ ነበር በዛ ዘመን። ቀራጭ መሆን ሀብታም መሆንን ተከትቶት የተከተለው ነው ስምዖን። ለምንድን ነው በዚህ ልክ የተከተለው ብትሉ፣ እጃችን ላይ ካለው የሚበልጠውን ዋጋው ከፍ ያለውን ነው የምንከተለው። ኢቭን ስንከተለው እጁ ላይም ካለው በላይ ዋጋ እንዳለው አምነን ነው። እሱ እጅ ላይ ካለው ነገር
በሱ እጅ ከተያዘው ነገር ይልቅ ፍቅሩን አስበልጠን እንከተል። እግዚአብሔር ልጆች የተከተላችሁት ፈጣን ታላቁን ጌታ ነው። ጧትና ማታ የምታመልኩት፣ የምትጸልዩለት፣ የምትወዱት፣ አስራት የምትከፍሉለት፣ እጣን የምትገዙለት፣ ሽቶ የምትገዙለት፣ እናንተ ካህናት እጣን የምታጥኑለት፣ ቅዱስ የምትሉት፣ ምንለው ብሎታችን ነበር ከምንሰግድለት፣ ነጭ መጎናጸፊያ ቤቱን መቅደሱን ውብ ምንጣፍ ምናነጥፍለት የተከተልነው እሱ የመጨረሻው ታማኝ የሆነው ነው። የትኛውንም ሰው ጠይቁ፣ ከዳኝ ተወኝ የሚላችሁ ሰው አታገኙ። አንዴ እጁን የያዘውን ሰው አይለቅም። እንኳን ደስ አላችሁ፣ ወደኋላ እንዳትሉ በፍጹም በፍጹም። ወደኋላ ካላችሁ ሰዓት ይበላችኋል። ሁሌ ጌታ ኑ ሲለን ከተቀመጥንበት እንድንነሳ የሚፈልገው የተቀመጥንበት አደገኛ ቦታ ሲሆን ኑ ብሎ ሲጠራን፣ መጠራታችሁን ተመልከቱ። ለምን ጠራን? ከኋላ እኛ የማናቀው ሰዓት አለ ማለት ነው የሚበላው፣ እኛንም ቤታችንን የሚበላል። ኑ ሲለን ከዛ እያወጣን ነው፣ የተሻለው ቦታ ሊወስደን ስለፈለገ ነው። ይህን የከበረ ነገር ማሰብና ማድነቅ ይገባል። እግዚአብሔር ይባርካችሁ። በጎነት አባቶቻችን አምላክን ምስጋና ይግባው። ይህንን ትምህርት ላይክ አድርጋችሁ ደግሞ ኮሜንት ጽፋችሁ ኮሜንት በመጻፋችሁ በጣም ብዙ ቪዲዮዎች የተሻሻሉ ነው፣ ሰው እንዲሰማችሁ ወደፊት እየወጡ ነው። ይህን አድርጉ። እግዚአብሔር ይባርካችሁ። እግዚአብሔር ቸርነት፣ የእመቤታችን በረከት፣ የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ።